አመቱን በጥበብ ሰዎች ላይ የከፋ ገደቢስ ብለው ብዙዎች ቢያማርሩት አይፈረድባቸውም። የጣዖት ያህልም ያመልኳቸውን ድንቆች ነጥቋቸዋልና የኢትዮጵያዊ የሙዚቃ ንጉስ የጥላሁን ገሰሰ ዜና ረፍት ሲሰማ በሐዘን ያልደማ ማን አለ? የሚኒሊክ ወሰናቸው ሞት ያላስነገጠውስ? የመድረክ ፈርጦቹ ሲራክ ታደሰና አለሙ ገብረአብ የውዝዋዜ ንግስቷ ደስታ ገብሬ የተጠራሩ እስኪመስል ድረስ በቅርብ ጊዜ ልዩነት ከዚህ ዓለም በሞት ሲለዩ እውነትም ልብ ሰባሪ ነው። ምዕራባውያኑስ ቢሆኑ አመቱን መች በበጎ የሚያወሱት ሆነና የፖፕ ንጉሱን ማይክል ጃክሰንን ድንገተኛ ሞት አምኖ መቀበል እስኪከብዳቸው በድንጋጤ የጨዋምዶ ነዋል። ስመገናናው የአክሽን ፊልም አክተር ዴቪድ ካራዳይን ለፊልም ቀረጻ የሄደበት ታይላንድ ባንኮክ ውስጥ ራሱን የገደለው ወጣቱ ሄዝ ሌጀር በዳርክ ናይት ፊልሙ በምርጥ ረዳት ተዋናይነት ኦስካር የማሸነፉን ዜና እንኳን ሳይሰማ ክፍሉ ውስጥ ሞቶ የተገኘው መልከ መልካሟ ፋራህ ፋውሴት በካንሰር በሽታ ያረፈችው በዚህ ዓመት አይደል? በቅርቡ ደግሞ ብዙዎቻችን የምናውቀው እንደቀላል የዘነጋነው ኢትዮጵያዊ ከያኒ በድንገት ተለይቶናል። ከሁለት አስርት ዓመታት በላይ ከሙያው ጋር ኖሯል። በሙያው ተጠርቷል። ሀብቱን ጋቱ የሚለውን ስሙን እንብዛም የሚያውቀው የለም ምናልባት ከቅርብ የሙያ ጋሮቹ በቀር። ለዚያውም ቢጠቀሙበት አይደል አንሞት ማለት ይቀላቸዋል። ሲያቆላምጡትም አንሙቴ አንሙት ነው ማቀው። ያው በሰባዎቹ ውስጥ ያው ወደ ሙዚቃ አልተቀላቀልኩም። ግሻባይ ይባል ቡድን ላይ ሲጫወት ነው በዋሽንግተን ድራማቲካልም ነገር ሲጫወት አንቱ የዋይሚል የሰማህ ይበለው ሚጫወተው ባህላዊ ዘፈን ላይ በዛ ነው አንሙቴ የሚለውን ስም እዛ ነው መሰለኝ። ክንዱ ነው ማነው የሚባለው ስሙ? ስሜ ቴናት ደባሱ ባላለሁ። የቀድሞ ልበል የቀድሞ ይሻባይ ኪነት አባል ነበርኩ። የስራ ድርሻዬም ተወዛዋች ነኝ። ድራማም ሰራለሁ ሁለገብ። በዛ ላይ ደግሞ የቲያትር ክፍል ኃላፊ ነበርኩ። እንግዲህ ሀብቱ የእውነተኛ ስሙ ሀብቱ ነው። አንሙቴ ያው የተውኔቱ እንትን ነው። አንሙት ምንድነው? ሀብቱ ነው ስሙ ዋና ስሙ። በርግጥ አንሙቴ ከድራማ እንት መጣ ቅጽል ስም ነው። በ1970ዎቹና 80ዎቹ መጀመሪያ አካባቢ የወሎ ላሊበላ፣ የጎንደሩ ፋሲለደስ፣ የጎጃሙ ግሻባይ ኪነት ቡድኖች መቀመጫቸውን ክልሉ ላይ ያደረጉ ኢትዮጵያዊ የባህል አምባሳደሮች እንደነበሩ ብዙዎች ይናገራሉ። ግሻባይ ሲነሳ ደግሞ አንቱ የዋይ ተሰኘው ሙዚቃዊ ድራማቸው ይታወሳል። ይሁኔ በላይንና ሰማይ በለውን አይነት ተወዳጅ ድምጻውያንን ያስተዋወቀው አንቱ የዋ ሙዚቃዊ ድራማ አንሙት ክንዴንም ይዞ በቃለ። ሆዲያ ባባ ስሜት እየሰረቀ ከሚስረቀረቀው ዋሽንቱ ጋር ሀብቱም አንሙት ሆነ። አንሙትም ከዋሽንቱ ጋር ተቆራኘ። አንሙት አንሙት ያዋ ወጋላ አካሌ ትልቁን ሰውዬ እንዲህ አድርገህ የምታስጮኸኝ ምን አድርጌ ነው? ዋሽንት እየነፋው ነው እኮ። ኧረ እሱስ እሱ መስዬ ንቃይ ነው። ደግሞ ምንድን ነው አትፈራው? አልፈራውም። ትግል አጋጥማቸ ጋጥመኝ ምጣ ስላት ትንፋሽ አይ ልጅ እናት በልተውት አምና እኮ ጉብል ነበር። ዘንድሮ እንዲሁ አድጎ ነው እንጂ አምና ጉብል ነበር። መቼስ አንተ ደግሞ አንሙት አብየት በልቶ መቼስ እስኪ ቁጭ በልና የሀገራችን እስኪ እንዲያው አንጎርጉረው። እሺ እ እንዲያው ሸጋ ሸጋውን። እሺ እሺ ሰየኔ ወንድም ያ ነው እንጂ አጠር ከሳ ካለው ሰው የሚቀዳው ወፋር ግፍ የዋሽንት ድምጽ ዛሬ ምንጩ ደርቋል። አንሙት የማይሞት ሕያው ሥራውን ትቶ አልፏል። አንጋፋው የባህል ሙዚቃ ተጫዋች ሀብቱ ንጋቱ በድንገተኛ ሕመም ከዚህ ዓለም በሞት ተለይቶ በቅርቡ ሥርዓተ ቀብሩ ተፈጽሟል። ብዙዎች ግን ሞቱንም ያወቁ አይመስልም።
ያወቁትም ቢሆኑ ከሰነባበቱ በኋላ ነው። ሮዝ መጽሔት በሐምሌወር እትሙስ ለአርቲስቱ የዘገበው በቀብር ስነ ስርዓቱ ላይ ከድምጻዊት ፍቅር አዲስ ነቃጠበብ ከባለቤቷ አበበ ብርሃኔ አምሳል ምትከና ከቅርብ ጓደኛው አርቲስት ጥጋቡ በቀር ሌሎች አለመገኘታቸውን በቁጭት በማንሳት ነበር። ይገርመው አንተ እየነገርከኝ እንደሆነ አርጌ ነው ገምተው የሰማውስ በቴሌቪዥን ማልሰማው በሬዲዮም ማልሰማው ጋዜጣውንም አላነበኩም ሰዎች ግን አራን ሙትኮ ሞተ ሚል ጋዜጣ ወጣውናም ሲሉ አይ ጋዜጣ ስም ለማጥፋት ከዚህ በፊት ከነበረው አንዳንድ ነገር እንደው ተነስተው እንዳይሆን እንጂ እኔ አይመስለኝም ምናምን አልኩ። ከዛ በኋላ ማረጋጋጫ የለኝም እና አሁን ያረዳኝ እንደሆነ እኔም ካንተ ነው እንሳው እኔ እንደውም ያው በቅርብ ጊዜ ነው በጋዜጣ ወጥቷል አንሙት ሞተ ሲባል በጣም ነው ያዘንኩት። አሁን ቅርብ ጊዜ ነው ያው በሚዲያ ምናልባት አልተከታተልኩም እኔ ባጋጣሚ ባይገርም አሁንም ይቅርታ አድርግልኝ ትለኛለህ ወደ ቀበሌ አንድ ቤተሰቦቼ ጋር ሄዳለሁ ታደሰ ለቆም ይፈልጃል ይያጓደኛል ባጃጅ ውስጥ ነው የሰማሁት ባይገርም መብራት የለማ አሁን ሰማሽ እንዴ ይሉኛል ምን ነው እኛ ድፍት እንላለን ይላም ስማለሁ ለምን ድፍት ያልነው አሳይታ የሚባል ሀገር ታቀዶ ድፍት የምትባል እንትን አለች እና ያለኝ በጣም ቃጠሎ ነው እና ልክሱ ያው የመልኩን እንትን ታውቃለህ እንደዛ ስለሆነ ልክ እንዳንተ ጨፍጋጋ ድፍት ያለው እንዳንተ አይነት ፊት ነው ያለው ብለን እና በእንቱ ነው እንደዛም ፈግረው ነበር እና ሞተ ሲሉኝ በጣም ነው ያዘንኩት የእውነት የእውነት ከሚገባው ላይ ነው ያዘንኩት። ሀብቱን ጋቱ ተወልዶ ያደገው በመስራቅ ጎጃም ባሶሊበን ወረዳ የውሽ ሚካኤል የተባለው አካባቢ ነው። የሀብቱናት ከሶስት ሴት ልጆቻቸው በለጠ ለብቻኛው ወንድ ልጃቸው ያደላሉ። የቤተሰቡም ዋልታ እንዲሆንላቸው ተመኙ። ምኞታቸው ግን በተስፋ መቁረጥ መሸፈን የጀመረው ብዙ ሳይቆዩ ነበር። እንደሳቸው እምነት ልጃቸው ክፉ አመል ተጠናውቶታል። ሰይጣን ይጠራል ብለው የሚያስቡትን ዋሽንት አፉ ላይ ለግቶ ሲያቀራራ ይውላል። ትንሹን አብቱን ትልቅ ዋሽንት ፍቅር ተጋባው። ከናቱ ውትወታ በላይ ዋሽንቱ ረታው። ከዋሽንቱ ጋር እንደተጣበቀ ዘለቀ። የማይፋታውን ፍቅር በቃል ኪዳን የሚያስረበት አጋጣሚ የተፈጠረው ከዚህ በኋላ ነው። 1978 ዓመተ ምህረት ገደማ ላይ ግሻባይ የኪነት ቡድን የወጣቱ ማረፊያ ሆነ። በወቅቱ የኪነት ቡድኑ አባል የነበሩት የኢትዮጵያ ደራሲያን ማህበር የቦርድ አባልና የህግ ባለሙያ አቶ አበራ አዳሙ እንደሚያስተውሱት የሀብቱን የዋሽንት ለዛ እዚያች ትንሽ መንደር ላይ ሊተውት አልፈለጉም። ለትልቅ ቁም ነገር አጩት። የታወቁት ግሻባይ ኪነት ውስጥ በነበርንበት ጊዜ ነው። እኔ ግሻባይ ኪነት ቡድን መርቼ ወደ ተወለደበት የጁቤ የሚባል ባሶሊበን ወረዳ ውስጥ ወደዛ ሄደን እያለን እሱ በአጋጣሚ የግል ስራ ነበር የሚሰራ፣ ግን የግል ስራው ላይ ዋሽንት ሲጫወት ሰማሁት። እስኪ አለማየሁ ቦርቦርን እና በተሰማን ዘፈን ዘፈንልን እያልኩ መካከርኩት እና ኪነት ውስጥ መግባት ፍላጎት እንዳለው አነጋገርኩት። ፈቃደኛ ሆነ። እዚያው ሳይውል ሳያድር በመጣንበት መኪና ዘነሆድን እና የግሻባይ ጠረባ ለመሆን በቃ። የውሽ ሚካኤሉ ሀብቱ የግሻባዩ አንሙት ክንዴ ኪነት ቡድኑ ጋር በአምሳ ብር የወር ደሞዝተኝነት መቀላቀሉን ነው ባልደረባችን ሐሰን መሐመድ በ1994 ባወጣው በኩር መጽሔት ላይ ያስነበበው። ጣፋጭ ትዝታን ካጣጠመበት ከሥራ ባልደረቦቹ ጋር የወንድምና የእህት ያህል ከሚተሳሰብበት ሙያዊ መሻሻልን በየጊዜው ካሳየበት የኪነት ቡድን ጋር ግን ከሰባት ዓመት በላይ መዝለቅ አልቻለም። ቡድኑ ፈረሰ። አባላቱ ተበተኑ። በየፊናቸው ተሰማሩ። አንሙቴ የማይለየው ወዳጁን ዋሽንቱን ሙጥኝ እንዳለ አዲስ አበባ ገባ ለሌላ የህይወት ምዕራፍ። ተመልካቾቻችን በዚህ ዝግጅት ከባልደረባዬ ሐሰን መሐመድ ጋር ስለ ሀብቱ ንጋቶ ወይንም አንሙቴ ትንሽ ምን ላይ ይኖረናል። በነገራችን ላይ በ1994 ዓመተ ምህረት የግሻ ባዩ አንሙቴ ወይም ሀብቱ ከነዋሽንቱ የጠፍቶ ኖረ በሚል ርዕስ ነው ሐሰን ጽሁፍ ያሰፈረው። እስኪ ስለዚህ ጽሁፍ ትንሽ ግለጽልን። እንግዲህ በእለቱ የበኩር መጽሔት ላይ ያዘጋጀው ጽሁፍ በአጋጣሚና በድንገት ነበረ እና በዛው ከዛሬ 7 አመት በፊት ሀብቱ ንጋቱ እዚህኛ ቢሮ መጥቶ ነበር እና እኛ ቢሮ በመጣበት ጊዜ ሀብቱ እንደ ታዋቂነቱና እንደ ባለወሸንተኝነቱ ሆኖ አላገኘሁትም። እኔ ልብሶቹ በጣም የቆሸሹ፣ ሰውነቱ የተጎሳቆለ፣ ደህና ጫማና ልብስ እንኳን ሳያደርግ ነበር የመጣውና የዛ ምክንያት ምንድነው በሚል ነበር ቃለ መጠየቁን ያደረግነው። የግሻባይ የኪነት ቡድን በፈረሰበት ወቅት ያው ብዙ ሰዎች አዲስ አበባ መልካም ነገር አለ በማለት ወደዛ ይሄዳሉና
የኪነ ጥበብ ሰራውን መውቀና ያገኛል ህዝቡን ተቀባይነት ያገኛል በሚል ወደዛ ይሄዱ ነበር ሀብቱም ያሰበው እንደዛ አይነት ነገር ነው ግን እዛ በሄደበት ቦታ የሚያቀው ዘመድ አዝማድ የለውም ሙያውን ቢሆን በቲቪ ከመታወቅ ያለፈ ነገር አልነበረም በዛ ምክንያት ወዲያው እንደሄደ እንደውም በረንዳ አዳሪ ነው የሆነው እዛ ውስጥ ምንም የሚረዳውና የሚደግፈው ሰው ስለሌለ ህይወት እዛ መስቀልቅል ብላ ነው የተበቀችው እንደውም የዛኔ እዛ ያዩት ሰዎች ያው በቲቪ ስለሚያዩት የተወሰነ እርዳታ ቢያደርጉለትም ኑሮ የተሻሻለ ሊሆንለት አልቻለም ግን እዛ እሱ የዛኔ በወቅቱ እንደነገረኝ አንድ ከእስራኤል ሀገር የመጣ ሰውዬ በቲቪ አይቶት ስለነበር ዋሽንግተን ሲጫወት ለኔም ዋሽንግተን ተጫውተልኝ ብሎ በቪዲዮ ፊልም ቀረጸውና 800 ብር ሰጠው በዛች ነው ኑሮን መቋቋም የጀመረው እዚህ ጽሁፍ ላይ እንዳየሁት ከሆነ ለበረንዳ ራሱ የከፈለ የሚያድርበት ሁኔታ እንደነበረ ገልጻል እዚሁ ጽሁፍ ላይ መለስነል ከአርቲስት ለማ ገብረህይወት ጋር አያይዘህ ባለውለታው እንደነበሩ የተከስክበት ሁኔታ አለ እንዴት ነበር ባለውለታ የሆኑት አርቲስቱ ለማ ገብረህይወት ያው አፈሩን ገለባ ያጥርቅላቸውና ዛሬ እሳቸውን በህይወት የሉም በወቅቱ ችግሩን ተመልክተው በቀጥታ ያወሰዱት ጊዮን ሆቴል ነው ጊዮን ሆቴል እዛ የሙዚቃ ዝግጅት ይቀርብ ስለነበረ የባህል ቡድን ስለነበረ የዛኔ በወቅቱ ያንን ምክንያት በማድረግ ወደዛ ወስደው አስተዋወቁት ከዚያ በኋላ ነው እንደውም እየተወቀ ሄዶ ብሔራዊ ቲያትር ለመቀጠር የበቃው እዚህ ጽሁፍ ላይ እንዳየሁት በተለያዩ የውጭ ሀገሮች ሄዶ ትርኢቶቹን አሳይቷል ጃፓን ወደ ኔዘርላንድ መሳሰሉት ፈረንሳይ አካባቢ እንደሄደ የተከስክበት ሁኔታ አለና በተለይ በጃፓን ቆይታ ሆዳይኮ ከተባለው የጃፓን የባህል ቡድን ጋር አብሮ እንደሰራና ተወዳጅነት እንዳተረፈ ተጠቁሟል እንዴት ነው የጃፓኑ ተመልካች የአንሙትን ወይም የሀብቱ ንጋቱን ዋሽንት ሊወደ ይቻለበት ሆዳይኮ የጃፓን የባህል ቡድን ዝግጅቱን በሚያቀርበት ወቅት እዛሱም ተሳታፊ ነበርና እሱ የሚጫወተው ዋሽንት ሪትሞቹና የተለያዩ የዜማ ቅላጼዎቹ በዛን ሀገር ተደማጭነት ሊያገኝ ቻለው እነሱም እንደኛ ሀገር ዋሽንት የሚመስል የሙዚቃ መሳሪያ አላቸውና እሱ በሚጫወትበት ጊዜ ከዛ ጋር በማያያዝ ተደናቂነትና ተወዳጅነትን ያው በወቅቱ ሊያተርፍ ይችላል ሀብቱ ንጋቱን የሆነ ቦታ ካገኙት ብቻውን አይደለም የሚያነጋግረው ዋሽንት አለ እንደ ኪስ ቦርሳው ከኋላው ሻጥ አድርጎ ነው የሚንቀሳቀሰው ብዙዎች እንደሚስማሙበት እሱ ድንቅ ዋሽንት ተጫዋች ብቻ አልነበረም የሙዚቃ መሳሪያው ተወዳጅ እንዲሆን ሲደክም የኖረ ተቆርቋሪ ጭምር እንጂ ዓለም አቀፍ ተቀባይነት እንዲያገኝ ብዙ የጣረ የጥበብ ሰው ሮዝ መጽሔት ቀደም ሲል በጠቀስነው ትሙ አርቲስት ሀብቱ ባለ 10 ቀዳዳ ዋሽንት ለመስራት ከ200 ያላነሱ ቀርቀሃ ወይም ሸምበቆዎች ለሙከራ መጠቀሙን ነው የሚያስረዳው ለመጀመሪያ ጊዜ በባለ 10 ቀዳዳ ዋሽንት በሙዚቃ መሳሪያ የተቀነባበሩ ሙዚቃዎችን ለማሳተም የበቃ ፋናዋጊ መሆኑንም እንዲሁ እንግዲህ በኢትዮጵያ ውስጥ አሉ ከሚባሉ ዋሽንት የባህል መሳሪያ ተጫዋች በዋሽንት በኩል ታዋቂ ጥሩ በቃ ከጅምሩ ያደረ ያሳደገ የመጣልጅ ነው በተለይ ሙያውን ሲጀመር ማንኛውም ሰው ፐርፌክት ነው ወይም ርግጠኛ ሆኖ አይደለም ወደ ሙያ የሚገባው እሱ ግን ካለው ፍቅር ማንጻር ተስፋም ሳይቆርጥ ያሳደገ የመጣና እንደሌሎች ቁጥር ናቸው በኢትዮጵያ ውስጥ ያሉ ከራሴ ጀምሮ የባህል ሙዚቃ መሳሪያ በተለይ በዋሽንት ቁጥር ከሆነ ሰዎች ውስጥ አንዱ ተጠቃሽ ሙያተኛ እንደነበር ነው ማውቆስ አንሙት በጣም የተለየ ችሎታ አለው በርግጥ የዋሽንት አጫዋወት ከአምስቱ ወይም ከአራቱ ቅኝቶች ወጣ ባይልም በጣም በጥናት ሪሰርች አድርጎ ሰባት ቀዳዳዎችን ነድሎ እዚሁኛ ጋር ለአርቲስት ግርማ ጋር እንደውም ወደ ችሎታውና ሳድገው የሚል እንትን አንድ ወቅት መጥቶ ነበር እዚህ በአካል ተገናኝተን ሰባቱን ድምጾች ማለት ነው ከዶ እስከ ዶ ወይም እስከ ሲ ድረስ ያሉትን ድምጾች ቀርጾ ማይነር በዋሽንት ለመጫወት ሙከራው ማድርጓል በክላሲካል ኢንስትሩመንታል ሙዚቃ ሁሉ ሞክሯል እና ጥሩ ችሎታ የነበረው ልጅ ነው እና ይሄ ተለየ እንትን ያደርጓል በዋሽንትን ለማሳደግ አንድ እርምጃ ሄዶ ነበር የትም እኔ ፈጥሮ ከየት እንደሚያመጣው ማለት ምን እንደውም እሱ እንደሚተካ ዋሽንታውንም ያለ አይመስለኝ ዋሽንት እንደ ፉጨት የቀለለው ሀብቱ በተለይ ከግሻባይ የኪነት ቡድን በኋላ የማህበራዊ ህይወቱ ገለልተኛ እንደነበረ በቅርብ የሚያውቁት ይናገራሉ
بانصارو لمياو كالو تلك فكر سهتا توچن بكالالو يميال فسوالا مهونن يميقال صوت كتو نبر بمالتنو كتو انجن ودياو يميرسا عطو كلام نسوغار كترا باندر بوشي كرتو كيبتو سوغارا بتاهم سلاما يهونا زمينة في نبرا ويزنو فلوي بساتة البرجوت ودياو جن يرسان دوا نجر طويل بساتة بيشلان ولكن يقولون ان يكون هناك من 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 يكون هناك وقت يكون هناك من يكون هناك من يكون هناك من يكون هناك من زيالاي سجن تو بواشنطن ده زي هولو ماغري اغري ملون ياسر كان زفن بواشنطن اسمتو يادراشون حزب سياسدنم نبر كزيان بركاتا يبيت كريستيان يا اورثوكس فور بيت كريستيان مزو اياجبا اندزي هم بسرك بزوغين نكاني نبراو بزون غزي ماهبرا انتونو غلل بلو مقامات غلل بلو چواتا اندزي غر غر يالبت چواتا يود بباهاريوم يهونن كانوا يهون استسياسي تولو يمقطعت بحر يالو كن ودا يملسال بالواشنطن حابتو يطبب حيوتوم باسقين غطمني تمولا اندنبر باند وقت كباكور مزيت غار يادرغو ملل سياسيال عندي نو اكزيبيشن ماكل موسيقى يقربالو حابتو بفصوم تمسطو كزيا كزي يتنغوراددا واشنطن يقلطوال يمدركون چاف كليلاو طرز غار يمياغناኙ አከባቢ ላይ በሱቁ መትልክ የሚሆን ጉድጓድ አለ ጉድጓዱ አልተደፈነም ቀዳዳውን ከይታ ለመሸፈን ብቻ አዘጋጆቹ ልብስ ለበስ አድርገውታል በስሜት የሚንጎራደደው ሀብቱ አገር ሰላም ነው ብሎ የተሸፈነው ቦታ ላይ ከመቆሙ ጉድጓዱ ወደ ውስጥ ይዞት ይገባል አጋጣሚው ያስደረግጣውም ስራውን ግን አላቆመም እዚያው ጉድጓዱ ውስጥ ቁጭ ብሎ ዋሽንግተን ያስነካው ተመልካቹ በሳቅ ሲያውካካ ይስማዋል አንዴ ታውኔት እየሰራን ነው ጎዴ ውስጥ ሶማሊያ ክልል ባላሁን ጎዴ ከተማ ላይ አንድ ታውኔት እየተጻፈው ባቶ ያን ሙላት ነበር ያንን ስንሰራ ነው አባት እሱ ልጅ ጤናት ደባሱ የምትባል ደሞ ሚስት ሆና ነበር የምንጫወተው ባጋጣሚ ታውኔቱ ለያልቅ መጨረሻው ላይ የምንሰራው ያው አገሩም ጎዴን ታውቆ ከሆነ መስፍሌ ሙቀት ሀገር ነው ስለዚህ አዳራሽም ለጊዜ ያለ መስለኝ ስታዲየም ውስጥ ነበር የምንሰራውና ቲያትሩ ማለቂያ ላይ አህያ ይጮሃል ያው አጥሩ ስር እኔ እናት ሆኜ ነው የምሰራው እዛ ተን ላይ አህያ አህ ብሎ ሲጮህ አተ አህያውን አግባዋሉ እንግዲህ ከእንትን ላይ የለም ማስብ እስክሪፕት ላይ አንተ ጻፈ ነገር አሁን ቢዞር ብያየሁት አሁን አህያውን አግባ ስል በቃ ሳቄ መቆጣጠር አቃተኝ ምክንያቱም እኔ እንደ ነገር ነው እሱ ልክ እንትኑ ጅራፉን ልክ እንደ እንትን እየጠን ያለ አንተ ያምና አመላጅ ማድራን ማተመለስ ይያለ ወጥቶ ሄደ እና ያን ያህል ዋሽንግተን ብቻ ሳይሆን ድራጎን ይሰራ እንደነበር ነው እዚህ አጋጣሚ ነገር ጃፓን ለስራ ሄዶ ሳለ ነው ገላውን መታጠፍ ፈልጎ ወደ ባይኑ ቤት ያቀናል የፈረንጅ ነገር ቧንቧው ብዛቱ የቱን አውቆ ይክፈት ባወጣ ያውጣው አንዱን ተጫነው ክፍሉ ከመቅስበት በውሃ ተጠለቀለቀ በድንጋጤም በደመ ነፍስም ያገኘውን ቧንቧ ሲነካካ እንደ ጎርፍ የሚወርደው ውሃ ቆመ ተመስገን አለ እናም ገላው ሊታጠብ ሽር ጉድ ሲል የነበረው ሰው በር ቆልፎ በውሃ የተጠለቀለቀውን ክፍል ካኒቴራውን አውልቆ እየወለወለ ሲያዳርቀ መሸ አሁንም እዚያው ጃፓን ነው እያንዳንዷን እንቅስቃሴ የሚቆጣጠረውን ኮምፒውተር እሱ አቃጣሪ ነው የሚለው ምክንያት ነበረው አንዴ ፎቶ አሳጥቦ ወደ ሆቴሉ ሲያቀና የምታምር ጃንጥላ መንገድ ላይ ወድቋያል እንዳያነሳት ፈራ እንዳይተዋት ወደዳት በመጨረሻ ውዴታው አየለና ጃንጥላዋን አንስቶ ወደ መንገዱ ዳር ይደርሳል በጣም ፈርቷል ድንገት ቀና ሲል ጃንጥላ ማንሳቱን ለማሳበቅ መብራት ያበራል አንሙት ማን ይሞታል ይሐቃጣሪ ይልና ያነሳትን ጃንጥላ አምዘግዝጎ ይወረውራል በኋላ የመብራቱን አሳባቂነት የሱን ፈጣን ውሳኔ ለጓደኞቹ አላቸዋል ጓደኞቹ ሳቅ በሳቆኑ ምን ነው አላቸው መታለሉን ነገሩት ለካስ አቃጣሪ ያለው መብራት ዘመናዊ የትራፊክ መብራት ኖሯል እሱም በሳቁ አጀባቸው በርካታ የህይወት ውጣውረዶችን የተጋፈጠው ሀብቱ ዛሬ ባካል የለም
ጥሎልን ያለፋቸው ስራዎቹ ብቻ ናቸው መታሰቢያዎቹ ሄያው የሚያደርጉት ስራዎቹ ደግሞ ይጣራሉ ጅምሬን ፈጽሙ ይላሉ እኔ በጣም የሱናሪያ ብንከተል ሌሎችም ትውልድ ወጣቱ አሁን የሱን ጅምር ይዘን ማሳደግ አለብን የሚል እንትን አለ ተተኪ ትውልዶችም አሉ ተተኪ አርቲስቶችም አሉ በተለይ ዋሽንት እንዲሁ እንደ ልብ ትምርት ቤት ላይ ወጥቶ ምናምን የምታገኘው ሙያ አይደለም በልምድ ያሳድገው ነው እነሱም ነግርማም አቶ ዮሐንስም አርቲስት ዮሐንስም ማዘጋጃ ከነሱ ከሱ እንትን ተነስተን የሙዚቃውን እንትን ብናይ አሁን አንሙት የጀመራቸው ሰባት ድምጾች ሰባት ድምጽ ማለት ዲያቶኒክን እንትን ስኬልን ለመጫወት ማለት ነው የውጮቹ የሚከተሉት ስልት እንደማለት ነው ማለት ነው አው ዲያቶኒክ ማለት ሰባት ድምጽ ላይ ተመሰረተ ድምጽ ነው እኛ አምስት ነው የምንጠቀመው እኛ አምስት ነው ፔንታ ነው የምንጫወተው ግን ማይነር ለመጫወት ዋሽንት የግድ ሌሎች መሳሪያ ቀኝታ ውለ ተቃኛል ዋሽንት አንድ የተነደለ ነገር ስለሆነ ቀዳዳው እሱ ግን እዛው ላይ በሰባቱ ምጣቶች በስምንቱ ምጣት እንትን ብሎ ለመጫወት ያን ብናሳድገው በተለይ ጅምሩን እኔ ደስ ይለኛል የሱን ስራዎች በማጉላትም ሌሎች እንደታዳጊዎቹ የሚከተሉ ሰዎች እንዲማሩበት ማድረግ እኛ ጋር ብዙ ጊዜ ሶስት ሞት ወደው ሆይ ሆይ ባልና ይረሳል ስራዎቹ እንዳይረሱ ወደ አርካይቭ ይሄ ወደ መዛግብት ቤት የማያዝ እና የመጠበቅ ጉዳይ ቢኖር ጥሩ ነገር ነው ሌሎች ባለሙያዎችም የሱን ፈለግ እንዲከተሉ አንሙት ይሄ ምንም ያልተማረ ልጅ ነው ምናልባት ሶስት አራተኛ ክፍል ቢሆን ነው ግን ዋሽንግተን በአንድ ደረጃም ቢሆን እንዳሻሻለው ነው ስለዚህ የሱን ጅምር ሌሎችም እንዲበረቱበት ጥናት ቢካሄድበት ለምሳሌ ያሬድ ሙዚቃ ትምህርት ቤት ሰዎች አሉ ሌሎችም ሙዚቃ ባለሰን ተገቢውን ጥናት አድርገው የበለጠ ሊያሻሽሉ የሚችሉበት መንገድ ይፈጠር ጥሩ ነው የሚል እምነት አለኝ እሱ ቢሞትም አንዳንዴ ስራ እኮ ሄው ነው ያለውን ስራ ማን ህዝብም ሆነ ማንኛውም እናንተም ራሳችሁ የሚዲያ ሰዎችም ሆነ ምን አስተባብሩ ይሄ አሁን የጀመረው ስራ ምን ይላል እሱ እንዲወጣና በቤተሰቦችም ሆነ እንዲጠቀሙ አርቲስት አብቱ ባለተዳርና የስምንት ወር ልጅ አባት የነበረ ሲሆን አራት የሚደርሱ በሙዚቃ መሳሪያ የተቀነባበሩ አልበሞች ማሳተሙን በበርካታ መንፈሳዊና ዓለማዊ ሙዚቃዎች ላይ ባጃቢነት መካፈሉን ስለሱ የሰፈሩ ጽሑፎች ያስረዳሉ። Have a little me more than the wagon.